በሰፈራችን በአካባቢያችን እንዲሁም በተለያዩ መንገዶች ላይ ሰዎች በተለያየ ምክንያት ተቸግረው እርዳታን የሚፈልጉ መሆናቸውን እንመለከታለን። ከዚህ ጋር ተያይዞ ያለ ሰው መድኃኒት ሰው ነው እና ሰውን የሚረዱ በርካታ ደጋግ ልቦች ያላቸው ሰዎችን እናስተውላለን። መልካምነት ለራስ ነው እና መልካምነት ለራስ እስከሆነ ድረስ ለራሳችን ለሌና ብለን የምናደርገው ነገር ስለሆነ ሁላችንም ከፈጣሪ ዘንድ የምንቀበልበት ውለታ አለ እና እሱን በማሰብ ነው ብንረዳ አሪፍ ነው ብዬ ማስበው። ሰዎችን ስንረዳ ያው ችግራቸውን በመጀመሪያ ደረጃ ማሳብ ያለብን፣ ከዛ ውጭ ሌላ የራሳችን ከራሳችን የምንፈልገውን ከእነሱ የምናገኘውን ጥቅም ሳይሆን እነዛ ሰዎች በእኛ ተረድተው የት ደረጃ ይደርሳሉ፣ ምን ይጠቀማሉ የሚለውን ነገር አስበን ነው መስራት ያለብን ብዬ አስባለሁ። አዎ ስንረዳ አንደኛ ነገር ጽድቅን እያሰብን ነው የምንረዳው። ያው እንደዚህ የጻድቅ ሰው ትርፉ ገነት ነው። ሶ ያው እሱን ነው። ታዲያ ከደጋግ ልቦች ከቅን እጆች ባሻገር የሌሎችን መቸገር እንደ መልካም አጋጣሚ መጠቀም፣ ሰዎችን ሲረዱ በአንድ እጃቸው እርዳታን በሌላ እጃቸው ደግሞ ካሜራን ይዘው የሚንቀሳቀሱ ሰዎችን መታዘብ ይቻላል። አንዳንዱ የሚጠቀምበት አለ፣ እንደ መጠቀሚያነት የሚወስደዋል። ለምሳሌ አሁን ቲክታክ ላይ ምናምን ለላይክ ለምናምን የሚፈልጉ በጣም ብዙ ላይክ አሁን የምናውቃቸው ብዙ ልጆች ምናምን አሉ እና ከሱ አንጻር ትንሽ ጥሩ አይደለም። ሳይኮሎጂካሊም እነዛ ሰዎች ይጎዳሉ በካሜራ መታየታቸው ምናምን። ሁለተኛ ነገር የእውነትም ላይሆን ይችላል። አብዛኛው ጊዜ እንደዚህ በካሜራ ምናምን ሲወጣ የእውነትም ላይሆን ስለሚችል ሁለት ሳይድ አሉ። ብቻ እንደ ረጁ እንትን ነው እንደ ረጁ ካሜራ አንድን ሰው ሲረዱ ካሜራ መቅረጽ ተገቢ ነው ብዬ አላምንም። ምክንያቱም ያ ካሜራ ተቀርጾ እነዛ ሰዎች ሲታዩ አንደኛ ለፕራይቬሲያቸው ጥሩ ላይሆን ይችላል፣ ላይፈልጉ ይችላሉ። ሰው ማለት መረዳት ቢፈልግም ግን በቃ ችግራቸውን ሰው ላይ እንዲያውቅ የማይፈልጉ ሰዎች ሊኖሩ ይችላሉ። እርዳታ የሚያደርገው አካል ህሊናው ፈቅዶ ሰብአዊ ደህንነት ተሰምቶት ያንን ነገር ማድረግ እስከፈለገ ድረስ ካሜራ መቅረጽ አያስፈልግም። እንደዚህ የሚያደርግ ከሆነ ለታይታ ወይም ደግሞ ሰዎች እንዳዩለት ከሌ እንደዚህ ያደረገ ይህንን እንደዚህ ረዳ የሚለውን ነገር ስም ለማግኘት ፈልጉ ካልሆነ በስተቀር የህሊና ስራ ከሆነ የሚሰራው ያንን ተግባር ማድረግ አለበት ብዬ አላስብም። ብዙ ጊዜ አሁን ሰው የሚያስበው ብዙ ጊዜ ቲክቶክ ላይ ምናምን እንደምናየው ከሆነ ያዩ ካለው ነገር ጋር አንጻር ፎሎወር ለማግኘት ወይም ብዙ ነገር እንትን ተደማጭነትን በሰው ለማግኘት የሚያደርጉ ይመስለኛል። አሁን እነሱ ፍላጎታቸው ይሄ እርዳታቸውን ማሳደግ ከሆነ ምናልባት ወይ የሰዎቹን ፊት ሸፍነው ግለል አድርገው ምናምን እንደዛ ማድረግ ይችላል። በጀርባ የሚቀበሏቸው አሉ። ይህን 10 ሺህ ብር ሰጠው ብላ 1 ሺህ ብር ሰታ እንደዚህ የምታሳይ ከሆነ ደግነት አይደለም፣ ይሄ አስፈላጊ አይደለም ብዬ አስባለሁ። ለምሳሌ አንዳንድ ስፖንሰር የሚፈልጉ ረጂዎች ሊኖሩ ይችላሉ። ላይክ እንትን አብሮድ ማድረግ የሚፈልጉ ሰዎች አሉ፣ የእርዳታ ድርጅታቸውን ምናምን እንደዚህ አይነት ነገር ላይ ኖርማሊ ያስፈልጋል። አሁን ሶሻል ሚዲያ ላይ አሉ የሚረዱ ሰዎች እኛም እናውቃለን። ግን ምንድነው አሁን የኔ ሀሳብ ሰዎቹን ካሜራ መቅረጽ የለባቸውም። ነገር ግን የሚሰሩትን ስራ ሶሻል ሚዲያ ላይ ፕሮሞት ቢያደርጉ ችግር የለውም። ለምሳሌ የእነሱን አይቶ ልክ እንደነሱ ለመርዳት ፍላጎት ያላቸው ሰዎች ሊኖሩ ይችላሉ። ለምሳሌ ብዙ ጊዜ መልእክተኛው የሚባል አለ። እሱ ለምሳሌ ከውጭ ሀገር ሆነው ብዙ ሰዎች በሱ አንጻር ትራስፈር ያደርጉ በሱ አንጻር የሚሉ ሰዎች አሉ። አሁን ከሱ አንጻር ቀረጻ ምኖሩ ሌሎች ሰዎች አይቶ እንዲረዱ ያደርጋቸዋል። ምክንያቱም ከሀገር ውስጥ ካሉ ሰዎች ውጭ ሀገር የሚሉ ሰዎች ለመርዳት ፍላጎት እንዲጨምርላቸው ያደርጋሉ። አንዳንዶች ያው አሉ በጣም የሚጠቀሙበት አሉ። አሁን ማስተር አብነት ምናምን የሚባሉት እነሱ ከውጭ ምናምን ስለሚሰጣ ጥሩ ነገር ስለሰሩ ነው እነሱም እንደዚህ አይነት ነገር የሚያደርጉት ማለት ነው። እሱ ጥሩ ነው። አሁን ሶሻል ሚዲያውን ስትጠቀሚ አንድ ገቢ ማግኛ ነው፣ ሁለት ደግሞ ያው የተቸገሩትን መርዳት ነው ብዬ አስባለሁ። ባለን አቅም ለምሳሌ በቃላትም መርዳት እንችላለን። ላይክ ኖርማል በማበረታታት በምናምን እንጂ መርዳትማ ሀገራችን ላይ ስልሽ ብዙ ችግረኛ ስላለ ዞሮ ለራስ ነው። አንድ ቀን መቸገራችን ስለማይቀር
በተቻለን አቅም ረጂዎችን መርዳት መደገፍ ከቻለን ረጂ መሆን ካልቻለን ራሳችን መቻል እና የሚረዱትን ሰዎች ደግሞ ማገዝ የህሊና ስራ ነው። እንግዲህ በጎ ስራ መስራት የህሊና ስራ ነው። ስለዚህ የነዛን ሰዎች ጥቅም ከማሰብ የነዛን ሰዎች ህይወት መለወጥ ከማሰብ አንጻር ያንን ተግባር ማድረግ አለባቸው። አንዳንድ ሰዎች እንደዚህ ረዳን እያሉ ካሜራ ቀርጸው ለፎቶ ምናምን አንስተው እየሄዱ ብቻ በነዛ ሰዎች የሚጠቀሙ ሰዎች አሉ። ያንን ነገር መሆን የለበትም። መስጠትን ሲያስቡ ጽድቅን ማሰብ ነው። መቼስ ከመስጠት አሁን ይሄ ዓለማዊ ነገር አይገኝም አይደለ? ምናልባት ፈጣሪ ተያይዞ ሊመጣ የሚችሉትን ነገሮች ሊመልስልሽ ይችላል እንጂ እንዳልኩሽ ገነትን እያሰቡ ጥሩ ነገር ለልጆቻቸው ጥሩ ነገር ለማውረስ መርዳትን ባህል እንዲያደርጉ